የአራት ደቂቃው የውጊያ ቪዲዮና የመቀሌው ጉብኝት። ደብረጽዮን ለምን ጠፉ? እውነት ስታዘግም ውሸት ዓለምን በአጭር ጊዜ ታዳርሳለች እንደሚባለው ሁሉ ከመልካም ስም ይልቅ መጥፎ ስም ፈጥኖ በዓለም ይዳረሳል። የትግራይ ጦርነት ኢትዮጵያ የሚለውን ስም ዓለም አቀፉ ማህበረሰብ እስኪሰለቸው ድረስ እንዲሰማው አድርጎት ነበር። የዓለም አቀፍ የሚዲያ ተቋማት ጦርነቱን ያራገቡበት መጠን በታሪክ የሚመዘገብ ነው። ይህ የትግራይ ጦርነት የኢትዮጵያን ስም አጥፍቶም እንዲታወቅ አድርጎም አሁን ላይ መቋጫ ሊያገኝ ከጫፍ ደርሷል። ይህን ጦርነት በዓለም ከጫፍ እስከ ጫፍ እንዲደርስ ያደረገው አንድ የአራት ደቂቃ የውጊያ ቪዲዮ አለ። በዚህ የውጊያ ቪዲዮ ስር በርካታ የውጭ ዜጎች ሐሳባቸውን ሰጥተዋል። ምኞታቸው፣ ጸሎታቸው የሰመረ ይመስላል። ቪዲዮንም የሰጡትንም ሐሳብ አሁን በመቀሌ ከተደረገው ጉብኝት ጋር አያይዘን እንመለከተዋለን። ዶክተር ደብረጽዮን ለምን አልታዩም? የት ጠፉ? ከዚህ በኋላ ምን ሊፈጠር ይችላል የሚለውንም ጨምረን እንመለከተዋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የፌዴራሉ መንግስት ባለስልጣናት ከድፍን ሁለት ዓመታት በኋላ መቀሌን ረግጠዋል። የህወሓት ተደራዳሪዎችም አየር ማረፊያው ድረስ ሄደው ተቀብለዋቸዋል። ይህ ሰላም የገጠማቸውን ኢትዮጵያውያንን አስደስቷል። በልዑካን ውስጥ በኢትዮጵያ ህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ አቶ ታገሰ ጫፎና አምባሳደር ሬድዋን ሁሴን፣ አቶ መላኩ ፋንታ፣ የሃይማኖት አባቶችና ሌሎችም ከ50 በላይ አባላት ያሉት ይህ ልዑክ ሚኒስትሮች፣ የፌዴራል መስሪያ ቤት ዋና ኃላፊዎችና ዲፕሎማቶች ይገኙበታል። ይህን ቡድን የተቀበሉት ጌታቸው ረዳ፣ ጀነራል ታደሰ ወረደና ሌሎችም የህወሓት ከፍተኛ አመራሮች ሲሆኑ ዶክተር ደብረጽዮን በአቀባበል ስርዓቱ ላይም በውይይቱ ላይም ምስላቸው አልታየም። ባጭሩ ዶክተር ደብረጽዮን ከዚህ ልዑክ ጋር ሊገናኙ አልፈለጉም። ደብረጽዮን አለመታየታቸው የብዙዎችን ትኩረት ቢስብም ምክንያቱ ግን ግልጽ ነው። ዶክተር ደብረጽዮን በድርድሩ ሂደት ውስጥ የሉበትም። የመንግስት ባለስልጣናትን የተቀበሉት ደቡብ አፍሪካና ኬንያ ላይ ድርድር ሲያደርጉ የነበሩት እነ ጌታቸውና ታደሰ ወረደ ናቸው። ስለዚህ ከመጀመሪያውም ያልነበሩት እነ ደብረጽዮን ከልዑኩ ጋር አለመገናኘትን መርጠዋል። ነገር ግን ዶክተር ደብረጽዮን ግፋ ቢል በአቀባበል ስነ ስርዓቱ ላይ ይገኛሉ የሚል እምነት ነበር። ይሁን እንጂ ሳይሆን ቀርቷል። የመንግስት ልዑካንና የህወሓት ተደራዳሪዎች ተቃቅፈው ሲሳሳቁ የሚያሳዩ ምስሎች በብዛት ተሰራጭተዋል። ይህን የተመለከቱ በርካቶች ንጉሥ ይታረቃል፣ ወታደሩ ያልቃል የሚለውን የተለመደ ከጦርነት በኋላ የሚነገር አባባል ሲደግሙ ታይተዋል። ምንም ይሁን ምን ሲዋጉ ከመኖር ይልቅ በየትኛውም መንገድ የመጣ ሰላም ይሻላል። በእርግጥ ይህ ሰላም ሌላ አዲስ ጦርነት ይወልዳል የሚለው ስጋት ከእለት ወደ እለት እየጨመረ ነው። የሚወለደው ጦርነት አንድም ከህወሓት አንድም ከሌላ ኃይል ጋር ሊሆን ይችላል። ምክንያቱ ደግሞ ድርድሩ በወልቃይትና ራያ ላይ የሚይዙ አቋም ነው። ወልቃይትና ራያ በአማራ ክልል ይጸናሉ ወይስ ወደ ትግራይ ይሄዳሉ ነው? ወይስ ራሳቸውን ችለው በፌዴራሉ ስር ይቀጥላሉ? ሶስቱም ውሳኔዎች ተቃውሞ ሊያጣቸው አይችልም። መንግስት ይህን ጉዳይ ካለምንም ግጭትና ኩርፊያ መፍታት ከቻለ አድናቆት ሊያስገኝለት ይችላል። ነገር ግን ብዙዎች ይህ እንደማይሆንና አኩራፊ ኃይል እንደሚፈጥር ይሰጋሉ። የትግራዩ ጦርነት የሚደመደመው በወልቃይትና ራያ ላይ በሚሰጠው ውሳኔ እንደሚሆን የብዙዎች እምነት ነው። የትግራዩን ጦርነት በዓለም ያሳወቀው የአራት ደቂቃ ቪዲዮ ስር የተሰጡት አስተያየቶችና ምኞቶች ይህን ነበር የሚመኙት። ቪዲዮ የተለቀቀው ቀደም ብሎ የጦፈ ጦርነት እየተደረገ በነበረበት ሰዓት ነው። የት ቦታ ላይ እንደተቀረጸ አልተገለጸም። የውጭ ዜጎች በትግራይ ጦርነት ላይ የሰጡትን አስተያየት እንመልከት እስቲ። አብዛኞቹ አስተያየቶች ጦርነቱ በድርድር እንደሚያልቅ የሚናገሩ ነበሩ። አስተያየት የሰጡ ዜጎች ከጣሊያን፣ ከየመን፣ ከኢራቅ፣ ከሊቢያ፣ ከኢንዶኔዥያ፣ ከኬንያ እና ከሌሎችም አገሮች ነበሩ። ጦርነቱን በዓለም ላይ ካሉት ግጭቶች ሁሉ የመጀመሪያ እንዲባልና እንዲታወቅ ያደረገው ይህ የአራት ደቂቃ ቪዲዮ ነው። ቪዲዮን የለቀቀው የውጭ ዩቲዩበር ነው። ከ2 ሚሊዮን በላይ እይታም አግኝቷል። የቪዲዮው ርዕስ ኢትዮጵያን ፌዴራል ገቨርንመንት ዲዩሪንግ ትግራይ ዋር የሚል ነው። ቪዲዮ በመጀመሪያ ላይም ደግሞ በሁለተኛው ጦርነት የተቀረጸ ይመስላል። ሙሉ ለሙሉ ለማለት በሚቻል መልኩ ቪዲዮን የተመለከቱት በተለያዩ የዓለማችን ክፍሎች የሚኖሩ ዜጎች ናቸው። በአስተያየት መስጫ ሳጥን ውስጥም ነጮችም ጥቁሮችም ኢትዮጵያን የሚያውቁም የማያውቁም አስተያየታቸውን አስፍረዋል። በኢራቅ፣ ከጣሊያን፣ ከኢንዶኔዥያ፣ ከኬንያ፣ ከሊቢያ፣ ከደቡብ አፍሪካ፣ ከአሜሪካ እንደ አጠቃላይ ከላቲን አሜሪካ እስከ እስያ ድረስ 2000 የሚሆኑ ሰዎች አስተያየታቸውን ሰጥተዋል። ከአሁኑ የመቀሌ ጉብኝት እንዲሁም ከህወሓትና መንግስት ስምምነት ጋር የሚገናኙትን አስተያየቶች መራርጠን ወደ እናንተ እናድርስ። አስተያየቶቹ በብዛት የተሰጡት በአረብኛ፣ በእንግሊዘኛ፣ በጣሊያንኛ፣ በፈረንሳይኛ እና በስዋሂሊ ቋንቋ ነው።
አንድ ኢራቃዊ ዜጋ እንዲህ ብሏል። እኔ ኢራቃዊ ዜጋ ነኝ። እንደ እኔ ጦርነትን ያየና በጦርነት የተጎዳ ማንም ሊኖር አይችልም። ለእነዚህ ታላቅ ሕዝብ ለሆኑት ኢትዮጵያውያን አንድ ነገር እመኝላቸዋለሁ። አፈሙዞች ተመልሰው ሰላም እንዲያገኙ፣ ጦርነቱ እንዲቆምላቸው ፈጣሬን እለምናለሁ ብሏል። ጸሎቱ የደረሰ ይመስላል። አሁን ጠፋም ለማም ጥይት አይተኮስም። የድርድር በሮች ተከፍተው የፌዴራል ባለሥልጣናቱ መቀሌ፣ የህወሓት አመራሮችም አዲስ አበባ የሚመጡበት ሁኔታ ተፈጥሯል። ኢራቅ በምዕራባውያን ጣልቃ ገብነት በጦርነት ምክንያት ህልውናዋ አደጋ ውስጥ የገባባት አገር መሆኗ ይታወቃል። ኢራቅ ዛሬም ድረስ በውክልና ጦርነት እየታመሰች ያለች አገር ናት። የብዙዎችን ትኩረት ከሳቡት አስተያየቶች መካከል አንደኛው ከሊቢያ የተጻፈ ነው። ኦሳማ አልሻባን ይባላል። ሐሳቡን እንዲህ ሲል ያስቀምጣል። ከሊቢያ ጥንታዊ ሀገር ለሆነችው ኢትዮጵያ ሰላምታዬ ድረስ። ኢትዮጵያውያን ፈጣሪ ከጦርነት ይጠብቃችሁ፣ እርስ በርስ ክፍፍልና ውድመት ያጠፋችኋል፣ እኛ ምስክር ነን ሲል ሐሳቡን አስቀምጧል። ያቺ የበረሃ ገነት የነበረችው የሙአመር ጋዳፊ ሀገር ሊቢያ ዛሬ በጦርነት የምትታመስ፣ በተለያዩ መንግስታት ተከፋፍላ ዜጎቿ በመከራና በረሃብ የሚያልቁባት አሳዛኝ ሀገር እንደሆነች ይታወቃል። ይህ አስተያየት ሰጪ ከራሱ ሀገርና ልምድ ተነስቶ ይመስላል ክፍፍልና ጦርነት ያጠፋችኋል ሲል ምክሩን የሰጠው። ኢቫን ስቲያንጎ የተባለ አንድ የውጭ ዜጋ ደግሞ እንዲህ ብሏል። እንደ ኬንያዊነቴ እንዲህ አይነት ውጊያ ኢትዮጵያ ውስጥ ማየቴ እጅግ ያሳዝነኛል። ያውም ደግሞ ፈጽማ በቅኝ ባልተገዛች ሀገር ውስጥ። ፕሬየርስ ፎር አፕ፣ እንጸልይላቸው ሲል ጽፏል። በዚህ አስተያየት ስር በርካታ ግብረ መልሶች የተሰጡ ሲሆን ከእነዚህ መካከል ሟንኪ ሟንኪ ከተባለ ዜጋ እዚህ ጦርነት ውስጥ ባለመሆኔ ምን ያክል እድለኛ እንደሆንኩ አወቅኩ ሲል አስተያየቱን ሰጥቷል። አብዛኞቹን አስተያየት ሰጪዎች የውጊያው ቪዲዮ ከመጠን በላይ እንዳስደነገጣቸው ከሚሰጡት አስተያየት መረዳት ይቻላል። ሁሉም ሲመኙት የነበረው ጦርነቱ ቆሞ ድርድር እንዲጀምር ነበር። በእርግጥ የትኛውም ጦርነት መጨረሻ ላይ በድርድር እንደሚጠናቀቅ ሲጀመርም የሚታወቅ ነው። በዚህ ቪዲዮ አስተያየት መስጫ ውስጥ ኢትዮጵያውያን ብዙም አይታዩም። ኦኪቲት የተባለና ዜግነቱን ያልጻፈ ዜጋ ደግሞ በቪዲዮው ስር እንዲህ ሲል ጽፏል። ትርጉም የሌለው ጦርነት፣ ምንም የማይገኝበት ጦርነት፣ ስቃይና ውድመት ብቻ ወይም ፔን ኤንድ ዲስትራክሽን ሲል ሐሳቡን ሰጥቷል። ለዚህ ጦርነት ተጠያቂ የሚያደርጋቸውም የህወሓትና የመንግስት ባለስልጣናትን ነው። ከኢንዶኔዥያ እንደሆነ የሚናገር ሌላ አስተያየት ሰጪ ደግሞ ሐሳቡን አጠር ባሉ ቃላት አስቀምጧል። ከኢንዶኔዥያ ነኝ። ኢትዮጵያውያን ጥሩ ህዝቦች ናቸው፣ ሰላም እንጂ ጦርነት አይገባቸውም ሲል ጽፏል። ካርል ላክ የተባለ ዜጋ ደግሞ አስተያየት የሰጠው በውጊያው ስልት ነው። አተኳኮሳቸውን አየሁት። ምን አይነት ዲሲፕሊን ነው! ሳያልሙ እንዲሁ በአውቶማቲክ አይተኩሱም። ኢላማቸውን ጠብቀው ቀስ እያሉና እያስተዋሉ አንድ በአንድ ይተኩሳሉ፣ ከባድ መሳሪያ ሳይቀር። ይህ የሚያስገርም ዲሲፕሊን ነው ሲል አስተያየቱን ሰጥቷል። በብዛት በጦርነት ሰዓት በተለይም በአፍሪካ ሀገራት ውጊያ ቦታ ላይ ወታደሮች ጥይታቸውን ጠላት አለበት ባሉበት አካባቢ ላይ ካለ ኢላማ ማርከፍከፍ የተለመደ የውጊያ ስልት ነው። አስተያየት ሰጪው በኢትዮጵያውያኑ ጦርነት ይህ ነገር አለማየቱ ያስገረመው ይመስላል። በቪዲዮው ስር ሊዮናርዶ ቫዝ የተባለ ጣሊያናዊ በጣሊያንኛ ቋንቋ አስተያየት ሰጥቷል። አስተያየቱን ጉግል ትራንስሌትን በመጠቀም ወደ አማርኛ መልሰነዋል። የጣሊያናዊ አስተያየት እንዲህ ይላል። ኢትዮጵያውያን ታላቅ ተዋጊዎች ናቸው፣ መቼም ቅኝ አልተገዙም ብሏል። ይህ ዜጋ ታሪክ አዋቂ ይመስላል። ወይም ደግሞ ሀገሩ ጣሊያን ኢትዮጵያን ቅኝ ለመግዛት አስባ በፈጸመችው ወረራ የገጠማትን ነገር የሚያውቅ ይመስላል። ኢትዮጵያውያኑ ታላቅ ተዋጊዎች ናቸው፣ በቅኝ ግዛትም አልተያዙም ሲል በቪዲዮው ስራ ሐሳቡን አጋርቷል። ጆሴፍ ቦስማን የተባለ ጥቁር አስተያየት ሰጪ ደግሞ የኢትዮጵያን ፖለቲከኞች ወቅሷል። ያችን የመሰለች ውብ ሀገርና ባለብዙ ታሪክ በፖለቲከኞቹ አለመግባባት ምክንያት ራሷን ቁልቁል እየወረወረች ነው ብሏል። አሁን ድርድር መጀመሩን ሲሰማ ይህ ግለሰብ ደስ ሊሰኝ ይችል ይሆናል። ሌር የተባለ አስተያየት ሰጪ የሚዋጉበት ድፍረት አስገርሞኛል። አንዳቸውም ወታደራዊ ሄልሜት አላደረጉም። በዚህ ምክንያት በውጊያው ብዙ ሰው ሊያልቅ ይችላል። ያሳዝናል ብሏል። ለ11 ዓመት የቆየው የሊቢያ ጦርነት እንኳን በኢትዮጵያ በሁለት ዓመቱ ጦርነት ያለቀውን ሕዝብ ያህል አልሞትም። በሊቢያ በ12 ዓመቱ የእርስ በርስ ጦርነት የሞቱት ዜጎች ቁጥር 20 ሺህ አካባቢ ሲሆን በኢትዮጵያ ግን ከ600 እስከ 800 ሺህ ሕዝብ እንዳለቀ የተለያዩ ሪፖርቶች አመልክተዋል። ሌላው ትኩረት የሚስበውን አስተያየት በአረብኛ ቋንቋ የሰጠው ዜጋ አሊ ቡርጋ ኦዚስ ይባላል። አስተያየቱ እንዲህ ይላል። ሀበሾች ቶሎ ሰላም እንድታገኙ እመኝላችኋለሁ። ጦርነት ደምና እንባ ከማፍሰስ ውጪ ሌላ ጥቅም የለውም። ለሁሉም የአፍሪካ ህዝቦች ጥሪ አቀርባለሁ። መበልጸግ የምትፈልጉ ከሆነ እርስ በርሳችሁ መደማመጥ አለባችሁ፣ እርስ በርሳችሁ መተባበር አለባችሁ። ይህን ካደረጋችሁ ከእናንተ በኋላ የሚመጣው ትውልድ ሰላም ያለውና የበለጸገ ይሆናል። አላህ ከእናንተ ጋር ይሁን ሲል ሐሳቡን ደምድመዋል።
አሁን የጦርነቱን መብረድ ቢሰማ ምኞቱ እንደተሳካለት ይረዳ ነበር። በተመሳሳይ ሶማሊያዊ እንደሆነ የሚገልጸው ሌላ አስተያየት ሰጪ አላህ የኢትዮጵያን ህዝቦች ይጠብቃቸው፣ እወዳችኋለሁ ብሏል። የመጨረሻ አንድ ትኩረታችንን የሳበውን አስተያየት አጋርተናችሁ እናብቃ። ኤፍሲ ካሂጋ ይባላል። ዜግነቱን አልጠቀሰም። ሐሳቡ እንዲህ ይላል። እውነት ይህን ማየት ለእኔ ልብ ሰባሪ ነው። ኢትዮጵያ እውነተኛው የአፍሪካ ኩራት ናት። ለምንድን ነው እርስ በርስ የሚጋደሉት? በምን ምክንያትስ ነው? ፖለቲከኞች ሀብት ይሰበስቡበታል፣ ድሃው እንዲህ ይጫረሳል። እባካችሁ ፍቅር ያሸንፋል። ለሁላችሁም ሰላም እመኛለሁ ብሏል። እኛም ለሀገራችን ሰላም እንመኛለን። ድርድሩንም እርቁንም ዳር ያውጣልን፣ እውነት ያድርግልን። ሰላም ለሀገራችን። አበቃን።